መዝሙረ ዳዊት መዝሙር 108 ለመዘምራን አለቃ የዳዊት መዝሙር። አቤቱ ልመናዬን ቸል አትበል፣ የአመፀኛ አፍና የኃጢአተኛ አፍ በላይ ተላቅቀዋልና፣ በሽንገላ አንደበትም በላይ ተናገሩ። በጥል ከበቡኝ፣ በከንቱም ተዋጉኝ፣ በወደድኋቸው ፋንታ አጣሉኝ። እኔ ግን እጸልያለሁ፣ በመልካም ፋንታ ክፉን ከፈሉኝ። በወደድኋቸው ፋንታ ጠሉኝ። በላዩ ኃጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በሚከራከር ጊዜ ተረትቶ ይውጣ፣ ጸሎቱም በደል ትሁንበት። ዘመኖቹም ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ታውከው ይሰደዱ ይለምኑም፣ ከቤቶቻቸውም ያባሯቸው። ባለ ዕዳም ገንዘቡን ሁሉ ይበርብረው፣ የደከመበትንም ሁሉ ባዕድ ይበዝብዘው። የሚረዳውንም አያገኝ፣ ለድሃ አደግ ልጆቹም የሚራራ አይኖር። ልጆቹም ይጥፉ፣ በአንዲት ትውልድ ስሙ ትጥፋ። የአባቱ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አይደምሰስ። በእግዚአብሔርም ፊት ሁልጊዜ ይኑር፣ መታሰቢያውም ከምድር ይጥፋ። ምጽዋትን ያደርግ ዘንድ አላሰበምና፣ ድሃንና ምስኪንንም ሰው አሳዷልና። ልቡም ሰውን ለመግደል የጨከነ ነውና፣ መርገምን መረጣት፣ ወደ እርሱም ትምጣ። በረከትንም አልመረጣትም፣ ከእርሱም ትራቅ። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁልጊዜ እንደሚታጠቀው ትጥቅ ትሁነው። ይህ ሥራ በእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ፣ ስለ ስምህ ምሕረትህን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ድሃና ምስኪን ነኝና ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅሁ፣ እንዳንበጣም ረገፍኩ። ጉልበቶች በጾም ደከሙ፣ ሥጋዬም ቅባት በማጣት ከሳ። እኔም በእነርሱ ዘንድ ተሰደብሁ፣ ባዩኝ ጊዜም ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ ስለ ምሕረትህም አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግክ ይወቁ። እነርሱ ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱም ይፈሩ። ባሪያህ ግን ደስ ይበለው። የሚያጣሉኝ እፍረትንና ውርደትን ይልበሱ፣ ኃጢአታቸውን እንደ መጎናጸፊያ ይልበሷት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሴን ከሚከቧት ያድን ዘንድ በእኔ በድሃው ቀኝ ቆሟልና። መዝሙረ ዳዊት መዝሙር 109 የዳዊት መዝሙር። ጌታ ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ትገዛለህ። ቀዳማዊ በኃይል ቀን በቅዱሳን ብርሃን ካንተ ጋር ነበር። ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። እንደ መልከ ጼዴቅም ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። እግዚአብሔር በቀኝህ ነው፣ ነገሥታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችን ያበዛል። በምድር ላይ የብዙዎችን ራሶች ይቀጠቅጣል። በመንገድ ከፈሳሽ ውሃ ጠጡ፣ ስለዚህ ራስ ከፍ ከፍ ይላል። መዝሙረ ዳዊት መዝሙር 110 ሃሌሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ በፍቃዱም ሁሉ የተፈለገች ናት። ሥራው ምስጋናና የጌትነት ክብር ነው፣ ጽድቁም ለዘላለም ይኖራል። ለጌትነቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው፣
ለሚፈሩት ምግብን ሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ቅን ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለምም የጸና ነው። በእውነትና በቅንም የተሠራ ነው። እግዚአብሔርም መድኃኒትን ለሕዝቡ ላከ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጋት ሁሉ ምክር መልካም ናት፣ ምስጋናውም ለዘላለም ይኖራል። መዝሙረ ዳዊት መዝሙር 111 ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ብፁዕ ነው። ዘሩ በምድር ላይ ኃያል ይሆናል። የጻድቃን ትውልዶች ይባረካሉ። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። እግዚአብሔር መሐሪና ይቅር ባይ ነው፣ አምላካችንም ጻድቅ ነው። ሩኅሩህ ይቅር ባይና ቸር ሰው ነገሩን በፍርድ ይፈጽማል፣ ለዘላለምም አይታወክም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገርም አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው፣ በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ ለዘላለምም አይታወክም። በተነ፣ ለችግረኞች ሰጠ፣ ጽድቁ ለዘላለም ዓለም ይኖራል። ቀንዱም በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል ይቀልጣልም። የአጣንም ምኞት ትጠፋለች። መዝሙረ ዳዊት መዝሙር 112 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስሙ ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስሙ ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ልዑል ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በልዕልና የሚኖር በሰማይና በምድር የተዋረዱትን የሚያይ ድሃውን ከምድር የሚያነሳ ምስኪኑንም ከመሬት ከፍ ከፍ የሚያደርግ ከአለቆች ጋር ከሕዝቡም አለቆች ጋር ያኖረው ዘንድ መካኒቱን በቤቱ የሚያኖራት ደስ የተሰኘችም የልጆች እናት የሚያደርጋት። መዝሙረ ዳዊት መዝሙር 113 ሃሌሉያ። እስራኤል ከግብፅ የያዕቆብ ወገን ከጠላት ሕዝብ በወጡ ጊዜ ይሁዳ መመስገኛው እስራኤልም ግዛቱ ሆነ። ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ በጎች ጠቦቶች ዘለሉ። አንቺ ባሕር የሸሸሽ አንተም ዮርዳኖስ ወደ ኋላ የተመለስክ ምን ሆናችሁ ነው? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ በጎች ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከእግዚአብሔር ፊት ምድር ተናወጠች። ዓለቱን ወደ ውሃ ምንጭ ባልጭቱንም ወደ ውሃ ኩሬ የለወጠ ከኛ አይደለም፣ አቤቱ ለኛ አይደለም። ነገር ግን ለስምህ ስለ ምሕረትህና ስለ እውነትህም ምስጋናን እንስጥ። አሕዛብ አምላካቸው ወዴት ነው አይበሉ። አምላካችንስ በላይ በሰማይ ነው። በሰማይም በምድርም እግዚአብሔር የፈቀደውን ሁሉ አደረገ። የአሕዛብ ጣዖቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣
እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸው አይናገሩም፣ በአፋቸው ትንፋሽ የለም። የሚሰሯቸውም የሚያምኑባቸውም ሁሉ እንደነርሱ ይሁኑ። የእስራኤል ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። የአሮን ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔር ሆይ አስበን ባርከንም፣ የእስራኤልንም ወገኖች ባርክ፣ የአሮንንም ወገኖች ባርክ። እግዚአብሔርን የሚፈሩትን ትንንሾቹንና ትልልቆቹን ሁሉ ባረካቸው። እግዚአብሔር በላያችሁና በልጆቻችሁ ላይ ይጨምር። እናንተ ሰማይንና ምድርን ለሠራ ለእግዚአብሔር የተባረካችሁ ናችሁ። የሰማዮች ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጠ። አቤቱ ሙታን የሚያመሰግኑህ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እናመሰግናለን። መዝሙረ ዳዊት መዝሙር 114 ሃሌሉያ። እግዚአብሔር የልመናዬን ድምፅ ሰምቶአልና ወደድሁት። ጆሮውን ወደ እኔ አዘንብሎአልና በዘመኔ ሁሉ ጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ፣ ጭንቀትና መከራ አገኘኝ። የእግዚአብሔርንም ስም ጠራው። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርኩ፣ እርሱም አዳነኝ። ነፍሴ ሆይ ወደ ረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከድጥ አድኗልና። በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙረ ዳዊት መዝሙር 115 በተናገርሁት አመንሁ፣ እኔም እጅግ ታመምሁ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልኩ። ስላደረገልኝ ሁሉ ለእግዚአብሔር ምንን እከፍላለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ሰንሰለቴን ሰበርህ። ለአንተ የምስጋና መሥዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽም ሃሌሉያ። መዝሙረ ዳዊት መዝሙር 116 አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ። መዝሙረ ዳዊት መዝሙር 117 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የእስራኤል ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የአሮን ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ እግዚአብሔርን የምትፈሩ ሁሉ ንገሩ። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ
አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እነሆ በጠላቶቼ ላይ አያለው። በሰው ከመታመን በእግዚአብሔር መታመን ይሻላል። በአለቆች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፍኋቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኋቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድ ነደዱ። በእግዚአብሔር ስም አሸነፍኋቸው። ለመውደቅም ተንገዳገድሁ፣ እግዚአብሔር ግን አነሳኝ። ኃይሌም ስም አጠራሬም እግዚአብሔር ነው፣ እርሱም አዳኜ ሆነኝ። የደስታ ድምፅ በጻድቃን ማደሪያዎች ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግን ዘንድ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና አዳኜም ሆነኸኛልና አቤቱ አመሰግንሃለሁ። ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይኖቻችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት። በእርሷ ደስ ይበለን፣ ሐሴትንም እናድርግባት። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ። ጌታ እግዚአብሔር ተገለጠልን። እስከ መሠዊያው ቀንዶች ድረስ በሚያስተነትኑበት በደስታ በዓልን አድርጉ። አንተ አምላኬ ነህ፣ አመሰግንህም አለው። አንተ አምላኬ ነህ፣ ከፍ ከፍም አደርግሃለሁ። ሰምተኸኛልና አዳኜም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። መዝሙረ ዳዊት መዝሙር 118 አሌፍ። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ብፁዓን ናቸው። ምክሩን የሚፈልጉ በፍጹም ልብ የሚሹት ብፁዓን ናቸው። ዓመፃን የሚያደርጉት ግን በመንገዱ አይሄዱም። ትእዛዝህን እጅግ ይጠብቁ ዘንድ አንተ አዘዝህ። ሥርዓትህን እንጠብቅ ዘንድ የሚቀናስ ከሆነ መንገዴ ይቅና። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህንም እጠብቃለሁ። ለዘላለም አትጣለኝ። ቤት ጎልማሳ መንገዱን በምን ያቀናል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህንም አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላሰልሁ፣ መንገድህንም እፈልጋለሁ። ትእዛዞችህን አነባለሁ፣ ቃልህንም አልረሳም። ጋሜል ሕያው እንድሆን ቃልህንም እንድጠብቅ ለባሪያህ ስጠው። ዓይኖችን ክፈት፣ ከሕግህም ድንቅ ነገርን አያለው። እኔ በምድር ስደተኛ ነኝ፣ ትእዛዝህን ከኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ትዕቢተኞችን ገሰጽሃቸው፣
ከትእዛዛትህ የሚርቁ እርጉማን ናቸው። ትእዛዝህን ፈልጌአለሁና ስድብንና ነውርን ከኔ አርቅ። አለቆች ደግሞ ተቀምጠው እኔን አሙኝ። ባሪያህ ግን ፍርድህን ያሰላስል ነበር። ምስክርህም ትምህርቴ ነው፣ ሥርዓትህም መካሬ ነው። ዳሌጥ ሰውነቴ ወደ ምድር ተጣበቀች። እንደ ቃልህ ሕያው አድርገኝ። መንገድህንና ምስክርህን ነገርሁ፣ ፍርድህን አስተምረኝ። የእውነትህን መንገድ እንዳስተውል አድርገኝ። ተአምራትህንም አሰላስላለሁ። ከሐዘን የተነሣ ሰውነቴ አንቀላፋች። በቃልህ አጠንክረኝ። የዓመፃ መንገድ ከእኔ አርቅ፣ በሕግህም ይቅር በለኝ። የእውነትህንም መንገድ መረጥሁ፣ ፍርድህንም አልረሳሁም። አቤቱ ምስክርህን ተከተልሁ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥሁ። አቤቱ የእውነትህን መንገድ አስተምረኝ፣ ሁልጊዜም እፈልግሃለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክርህ መልስ፣ ወደ ቅሚያም አይሁን። ከንቱ ነገርን እንዳያዩ ዐይኖቼን መልስ፣ በመንገድህም ሕያው አድርገኝ። እንዲፈራህ ለባሪያህ በቃልህ የተናገርኸውን አጽና። ፍርድህ መልካም ነውና የተጠራጠርሁትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቅሁ፣ በጽድቅህም ሕያው አድርገኝ። ዋው! አቤቱ ምሕረትህ ይምጣልኝ። አቤቱ ማዳንህ እንደ ቃልህ ነው። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነት ቃል ከአፌ ፈጽመህ አታርቅ። ለዘላለም ዓለም ሁልጊዜ ሕግህን እጠብቃለሁ። ትእዛዛትህንም ፈልጌአለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ አላፍርምም። እጅግም የወደድኋቸውን ትእዛዛትህን እናገራለሁ። እጆቼንም ወደ ወደድኋቸው ወደ ትእዛዛትህ አነሳለሁ፣ ፍርድህንም አሰላስላለሁ። ዛይ ለባሪያህ ተስፋ ያስደረግኸውን ቃልህን አስብ። ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ እኔ ግን ከሕግህ አልራቅሁም። ከጥንት የነበረውን ፍርድህን አሰብሁ፣ አቤቱ ደስ አለኝ። ሕግህን ከተዉ ኀጣን የተነሣ ሐዘን ያዘኝ። በእንግድነቴ ሀገር ፍርድህ መዝሙር ሆነኝ። አቤቱ በሌሊት ስምህን አሰብሁ፣ ሕግህንም ጠበቅሁ። ትእዛዛትህንም ፈልጌአለሁና ይህች ሆነችልኝ። እግዚአብሔር ክፍሌ ነው፣ ሕግህን ይጠብቁ አልሁ። አቤቱ በፍጹም ልቤ ወደ ፊትህ ለመንሁ። እንደ ቃልህ ይቅር በለኝ፣ ስለ መንገዶችህ አሰብሁ። እግሬንም ወደ ምስክርህ መለሱ። ትእዛዝህን ለመጠበቅ ጨከንሁ፣ አልተጠራጠርሁምም። የኀጣን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ አመሰግንህ ዘንድ በእኩለ ሌሊት እነሣለሁ። እኔ ለሚፈሩ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ይቅርታህ በምድር ሁሉ ሞላች፣ ሥርዓትህንም አስተምረኝ። አቤቱ እንደ ቃልህ ለባሪያህ መልካም አደረግ። በትእዛዝህ ታምኛለሁና መልካም ምክርንና ጥበብን አስተምረኝ። እኔ ሳልጨነቅ ተጸጸትሁ፣ ስለዚህም ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትም ፍርድህን አስተምረኝ።
የትዕቢተኞች ዓመፃ በላዬ በዛ። እኔ ግን በፍጹም ልቤ ትእዛዛትህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን ሕግህን አነባለሁ። ፍርድህን አውቅ ዘንድ ያስጨነቅከኝ መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ዮድ እጆችህ ሠሩኝ አበጃጁኝም፣ እንዳስተውል አድርገኝ፣ ትእዛዛትህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በሚገባም እንዳስጨነቅከኝ አወቅሁ። ምሕረትህ ለደስታዬ ይሁነኝ፣ እንደ ቃልህም ለባሪያህ ይሁነው። ሕግህ ትምህርቴ ነውና ቸርነትህ ይምጣልኝ፣ በሕይወትም ልኑር። ትዕቢተኞች ዓመፃን መክረውብኛልና ይፈሩ፣ እኔ ግን ትእዛዝህን አሰላስላለሁ። የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ። እንዳላፍር ልቤ በፍርድህ ንጹሕ ይሁን። ካፍ ነፍሴ ወደ ማዳንህ አለፈች፣ በቃልህም ታመንኩ። መቼ ታጽናናኛለህ እያልሁ ዓይኖቼ ትድግናህን በመጠበቅ ፈዘዙ። በውርጭ እንዳለ ረዋት ሆኛለሁና ፍርድህን ግን አልረሳሁም። የባሪያህ ዘመኖች ምን ያህል ናቸው? በሚያሳድዱኝስ ላይ መቼ ትፈርድልኛለህ? ኀጣን ዋዛ ፈዛዛን ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ትእዛዛትህ ሁሉ እውነት ናቸው። በዓመፃ አሳደውኛልና እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር፣ እኔ ግን ትእዛዛትህን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። ላሜድ አቤቱ ቃልህ በሰማይ ለዘላለም ይኖራል። እውነትህ ለልጅ ልጅ ናት። ምድርን መሠረትሃት፣ እርሷም ትኖራለች። ሁሉን ገዝተሃልና ቀኑ በትእዛዝህ ይኖራል። ሕግህ ትምህርቴ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። በእርሱ ሕያው አድርገኸኛልና ፍርድህን ለዘላለም አልረሳም። እኔ ያንተ ነኝ፣ ፍርድህን ፈልጌአለሁና አድነኝ። ኀጣን ያጠፉኝ ዘንድ ጠበቁኝ፣ ምስክርህን አስተውያለሁና የሥራውን ሁሉ ፍጻሜ አየው። ትእዛዝህ ግን እጅግ ሰፊ ነው። ሜም አቤቱ ሕግህን እንደምን እጅግ ወደድሁ! ቀኑን ሁሉ እርሱ ትምህርቴ ነው። ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ትእዛዝህ ትምህርቴ ነውና ካስተማሩኝ ሁሉ ይልቅ አስተዋልሁ። ትእዛዝህን ፈልጌአለሁና ከሽማግሌዎች ይልቅ አስተዋልሁ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከሉ። አንተ አስተምረኸኛልና ከፍርድህ አልራቅሁም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዝህ የተነሣ አስተዋልሁ፣ ስለዚህ የዓመፃን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። የጽድቅህን ፍርድ ጠብቅ ዘንድ ማልሁ አጸናሁም። እጅግ መከራ ተቀበልሁ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህን ግን አልረሳሁም። ኀጣን ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልሳትሁም። የልቤ ደስታ ነውና ምስክርህን ለዘላለም ወረስኩ። ለዘላለም ያለ ነቀፋ ትእዛዝህን አደርግ ዘንድ ልቤን መለሱ። ሳምኬት ዓመፀኞችን ጠላው፣ ሕግህን ግን ወደዱ።
አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንሁ። እናንተ ዓመፀኞች ከኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ተቀበለኝ፣ ሕያውም እሆናለሁ፣ ከተስፋዬም አታሳፍረኝ። እርዳኝም አድነኝም፣ ሁልጊዜም ፍርድህን አነባለሁ። ምኞታቸው ዓመፃ ነውና ከሥርዓትህ የሚርቁትን ሁሉ አጎሳቁለሃቸው። የምድር ኀጣን ሁሉ ወንጀለኞች ናቸው። ስለዚህ ምስክርህን ወደድሁ። መፈራትህን በሥጋዬ ውስጥ አስማማ፣ ከፍርድህ የተነሣ ፈርቻለሁና። ፍርድንና ጽድቅን ሠራህ፣ ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞችም አይጋፉኝ። ዐይኖቼ ለማዳንህ ለጽድቅህም ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ፍርድህንም አስተምረኝ። እኔ ባሪያህ ነኝ፣ እንዳስተውል አድርገኝ፣ ምስክርህንም አውቃለሁ። ለእግዚአብሔር የሥራ ጊዜ አለው፣ ሕግህንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድሁ። ስለዚህ ወደ ትእዛዝህ ሁሉ አቀናሁ፣ የዓመፃንም መንገድ ሁሉ ጠላሁ። ምስክርህ ድንቅ ነው፣ ስለዚህ ነፍሴ ፈለገችው። የቃልህን ነገር ያበራል፣ ሕፃናትንም አስተዋዮች ያደርጋል። አፌን ከፈትሁ፣ ልቦናዬንም አሰፋው። ትእዛዝህን ወድጃለሁና ስምህን ለሚወዱ እንደምታደርገው ፍረድ። ወደ እኔ ተመልከት፣ ይቅርም በለኝ። መንገዴንና አካሄዴን እንደ ቃልህ አቅና። ኀጢአትም ሁሉ ድል አይንሳኝ። ከሰው ቅሚያ አድነኝ፣ ትእዛዝህንም እጠብቃለሁ። በባሪያህ ላይ ፊትህን አብራ፣ ፍርድህንም አስተምረኝ። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖች ፈሰሰ። አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህን በጽድቅ አዘዝህ፣ እጅግም ቅን ነው። ጠላቶቼ ትእዛዝህን ረስተዋልና የቤትህ ቅናት አቀለጠኝ። ቃልህ እጅግ የጋለ ነው፣ ባሪያህ ግን ወደደው። እኔ ታናሽና የተናኩ ነኝ፣ ሕግህን ግን አልረሳሁም። ጽድቅህም የዘላለም ጽድቅ ነው፣ ቃልህም የታመነ ነው። መከራና ችግር አገኙኝ፣ ትእዛዝህ ግን ትምህርቴ ነው። ምስክርህ ለዘላለም እውነት ነው። እንዳስተውል አድርገኝ፣ በሕይወትም አኑረኝ። በፍጹም ልቤ ጮኽሁ፣ አቤቱ ስማኝ፣ ፍርድህንም ፈለግሁ። ወደ አንተ ጮኽሁ፣ ስማኝ አድነኝም፣ ምስክርህንም ልጠብቅ። ወደ ተራሮች ደረስሁ፣ ጮኽሁም፣ ቃልህን ተስፋ አድርጌአለሁና። ዐይኖቼ ለመማለድ ደረሱ፣ ቃልህን እናገር ዘንድ። አቤቱ እንደ ይቅርታህ ቃሌን ስማ፣ እንደ ፍርድህ ሕያው አድርገኝ። በዓመፃ የከበቡኝ ቀረቡ፣ ከሕግህ ግን ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ የቀኑ ናቸው። ለዘላለም እንደ መሠረትሃቸው ከቀድሞ ጀምሮ ምስክሮችን አወቅሁ። ሕግህን አልረሳሁምና ችግሬን ተመልከት አድነኝም። ፍርዴን ፍረድ አድነኝም፣ ስለ ቃልህም ሕያው አድርገኝ። ሕይወት ከኀጣን የራቀ ነው፣ ፍርድህን አልፈለጉምና። አቤቱ ይቅርታህ እጅግ የበዛ ነው፣ እንደ ፍርድህም ሕያው አድርገኝ። የከበቡኝና ያስጨነቁኝ ብዙዎች ናቸው፣ ከምስክርህ ግን ፈቀቅ አላልሁም። ቃልህን አልጠበቁምና ሰነፎችን አይቼ አዘንኩ። ትእዛዝህን እንደወደድሁ ተመልከት። አቤቱ በይቅርታ ሕያው አድርገኝ፣
የቃልህ መጀመሪያ እውነት ነው፣ ፍርድህም ሁሉ ለዘላለም እውነት ነው። ሳን አለቆች በከንቱ አሳደዱኝ፣ ከቃልህ የተነሳ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኝ በቃልህ ደስ አለኝ። አመፃን ጠላሁ ተጸየፍሁም፣ ሕግህን ግን ወደድሁ። ስለ እውነት ፍርድህ 7 ጊዜ በቀን አመሰግንሃለሁ። ስምህን ለሚወዱ ብዙ ሰላም ነው፣ እንቅፋት የለባቸውም። አቤቱ ማዳንህን ተስፋ አደረግሁ፣ ትእዛዝህንም ጠበቅሁ። ነፍሴ ምስክርህን ጠበቀች፣ እጅግም ወደደችው። አቤቱ መንገዶችህ ሁሉ በፊትህ ናቸውና ትእዛዝህንና ምስክርህን ጠበቅሁ። ታው አቤቱ ልመናዬ ወደ አንተ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። አቤቱ ምልጃዬ ወደ ፊትህ ትድረስ፣ እንደ ቃልህም አድነኝ። ፍርድህን አስተምረኸኛልና ከንፈሮች ምስጋናህን ይናገራሉ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገረ። ትእዛዝህን ወድጃለሁና ቀኝህ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ሕግህም ትምህርቴ ነው። ነፍሴ ትኑርልኝ ላመስግንህም፣ ፍርድህም ይርዳኝ። እንደ ጠፋ በግ ተዘነጋው፣ ትእዛዝህን አልረሳሁምና ባሪያህን ፈልገው። መዝሙረ ዳዊት መዝሙር 119 የማዕረግ መዝሙር። አቤቱ በተጨነቅሁ ጊዜ ወደ አንተ ጮኽሁ፣ ሰማኸኝም። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ ቋያ የኃያል ፍላጾች የተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ፣ በዘላን ድንኳኖች አደርሁ። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ታገሰች። እኔ ሰላማዊ ስሆን በተናገርኋቸው ጊዜ በከንቱ ይጠሉኛል። መዝሙረ ዳዊት መዝሙር 120 የማዕረግ መዝሙር። ዓይኖቼን ወደ ተራሮች አነሳው፣ ረድኤቴ ከወዴት ይምጣ? ረድኤቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከትን አይሰጣቸውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁ ይጋርድህ። ፀሐይ በቀን አያቃጥልህ፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ፣ እግዚአብሔር ነፍስህንም ይጠብቃት ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣትህንና መግባትህን ይጠብቅ። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሙሉ በፎልደር ያገኙ